ሰላም ሰላም ስሜት ሂጂ ይባላል እንዴት ናችሁ ሁሉ መልካም ነው ወይ ዛሬ ደግሞ ይዤ የመጣሁት በጣም ቀላል በጣም የሚጣፍጥ ጎመን በስጋ አሰራር ነው የተጠቀምኳቸውን ግባአቶች በዲስክሪፕሽን ቦክሱ ላይ አስቀምጫቸዋለሁ አሁን ወደ አሰራሩ እንሂድ የተጠቀምኳቸው ግባአቶች ጎመን የበሬ ስጋ ቆንጆ በርበሬ ጨው እርድ የተነጠረ ቂቤ በደቃቁ የተከተፈ ነጭ ሽንኩርትና ቀይ ሽንኩርት ቃሪያ እና ዘይት በመጀመሪያ የታጠበውን ጎመን በእጄ ቀነጣጠስኩት ከፈለጋችሁም በመክተፊያ መክተፍ ይቻላል ከዛ በኋላ ብረት ድስቱን አግዬ የተከተፈውን ቀይ ሽንኩርት ጨመርኩት ሽንኩርቱን ትንሽ ካቁላላሁት በኋላ ዘይት ጨመርኩበት ከዛ ነጭ ሽንኩርቱን ጨመርኩበት ሽንኩርቱ ከተቁላላ በኋላ ያዘጋጀሁትን ቅመሞች ጨምሬ አቁላላሁት ከዛ የበሬ ስጋውን ደግሞ ጨመርኩት ከፈለጋችሁ የበግም የፍየልም ስጋ መጠቀም ትችላላችሁ እና አበሰልኩት
አሁን የቀቀልኩትን ጎመን ጨመርኩበት። እኔ መረቅ ስለፈለኩኝ ትንሽዬ ውሃ ጨመርኩበት። እናንተ መረቅ ካልፈለጋችሁ ውሃ ምንም መጨመር አያስፈልግም። ከውሃው ቀጥሎ የተነጠረ ቂቤ ጨመርኩበት። በመጨረሻም ቃሪያውን ጨምሬ ምድጃውን አጠፋሁት። ያው እንደምታዩት በጣም የሚያምር የሚያስጎመዥ የሚጣፍጥ ቆንጆ ጎመን በስጋ ሆኗል። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ውድ ጊዜያችሁን ሰጥታችሁ ስለምታዩልኝ ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ባይ